ሰላም ውድ የቲክቶክ ጓደኞቻችን ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በእኛ ጋር አለን፣ እግዚአብሔር ይመስገን። ዛሬ እንግዲህ ያው ረፍትን አንዳንዴ ወጣ ብሎ ያኔ ዘና ማለት ሆኖ ነው። ዱባይ ግሎባል ቪሌጅ ላይ ነን። ሰላምዬ እንዴት አየሽ? ነይ እስቲ ውድ ድምጽ እንዴት አየሽ? በጣም ነው ደስ ያለኝ። ሁላችሁም ባርክ ፈታ በሉ፣ አይምሯችሁ ማድሰት ትገባላችሁ። ሰላም ሰላም ወዶች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ እንግዲህ ዱባይ ነው ያለ ነው፣ ግሎባል ቪሌጅ ተገኝተናል። በጣም ደስ ይላል። በጣም አሪፍ ጊዜ እያሳለፍን ነው። በትርፍ ጊዜያችሁ መታችሁ ዘና ፈታ እንድትሉ ግብዣችን ነው። በዚህ አጋጣሚ ጓደኛዬ ሰብስክራይብ በማድረግ ዩቲዩብ እንድታበረታቱልኝ ስል በአክብሮት እጠይቃለሁ። ከልብ አመሰግናለሁ። መልካም ጊዜ። ሰላም ጓደኞቼ እንዴት ናችሁ? ሰላም ነው? እኔ በሁሉ ሰላም ነው። ዱባይ ውሪ መደር በረፍታሁ በበለም ካለ በረፍታሁ ጊዜ ይሁን ተዝናኑ እና ዝምታ ዝናናነ ጓደኛና ደግሞ ሰብስክራይብ አምሮያ በቀተል ፈደደ የሀደን የረምቡ